ውድ የፌማ ቲዩብ ተከታታዮች ዛሬ ከጋሽ ስባት ዛዚ የተሰኘ የትርጉም ስራ አንድ ነገር ልበላችሁ። ዛዚ በሬሞን ካኖ ተጽፎ በስባት ለአብ ገብረ እግዚአብሔር ተተረጎመ። ፈረንሳይ አገር የተማርሁ የዩኒቨርሲቲው ቤተ መጻሕፍት ውስጥ ዛዜ ዳንስ ለሜትሮ የምትል ትንሽዬ መጽሐፍ አየሁ። ስሟ ዛዚ ስለከየፈኝ ብቻ አነበብኩት። በህይወታችን ከጥቂት ሴቶች ጋር ብቻ ፍቅር እንደሚይዘን፣ በንባባችንም ከጥቂት መጽሐፍት ጋር ብቻ ፍቅር ይዘናል። ይሄ ማለት በድብርት ወይም በብስጭት ሰዓት ላይ ስንሆን ይህንኑ ደጋግመን ያነበብነውን መጽሐፍ የሆነ ገጽ ላይ ከፍተን ማንበብ እንጀምራለን። ንባባችን ሲቀጥል ቀስ በቀስ ሳይታወቀን ድብርታችን እየለቀቀን ይሄድና ንባባችን የሙጥኝ መሆኑ አልፎ የመዝናናት የመደሰት ይሆናል። እና ከዛዚ ጋር ፍቅር ስለያዘኝ ልተረጉማት ተነሳሁ። 30 ገጽ ከሄድሁ በኋላ ተመልሼ ሳነበው ታዲያ በአማርኛ ቃላት የተጻፈ ፈረንሳይኛ መሰለብኝ። ለአማርኛ ንባቢም አይሆንም። ሳሰላስል ሰነበትኩና የፈረንሳዮቹንም የእኛንም ቋንቋ ታሪክና ባህል በቂ ስለማውቅ ነጻ ትርጉም ላደርገው መረጡ። ምናልባት የነጻ ትርጉም ማለት ይቻላል። ምክንያቱም ለራሴ እንዲህ አልሁ፣ ደራሲው ደፍሮ ነጻ ሆኖ የጻፋትን ያህል ለምን እኔም አርያውን ተከትዬ ደፍሬ ነፃ ሆኜ አልተረጉማትም? እሷ ራስዋስ የመጨረሻ ደፋር አይደለችም? ለእኔ ዛዚ ናሙና የሥነ ጽሑፍ ፈጠራ ገጸ ባሕሪ ናት። መጽሐፉን ሳነብ ገና ምዕራፍ አንድ ውስጥ እያለሁ ከእሷ ጋር ፍቅር ያዘኝ። የገዛ ራሴ ተንኮለኛ ልጅ መሰለችኝ። አቤት ተንኮሎቿ ሲከይፉኝ! አዋቂዎቹ እንዲህ ብታደርጊ እንዲያ ባታረጊ ይሻላል፣ ስታድጊ ይጠቅምሻል ሲሏት የቂጠና ረሳ ይስጠው ትላቸውና ወደ ጉዳዩዋ ትሄዳለች። ዛዚ እንደ ፈጣሪዋ ሬሞን ካኖ በተለያየ አጋጣሚና ሁኔታ የተለያየ ሰው ትሆናለች። ዛዜ ዳንስ ለሜትሮ ውስጥ ያሉት ገጸ ባህሪያት ሁሉ አዋቂዎች ናቸው። እሷ ብቻ ናት ልጅ። እና ይህን የእኛን የአዋቂዎች ዓለም አራዳ፣ ነቄ፣ ቆቅ ዛዚ እያየችው ስትኖርበት፣ ስትጫወትበት፣ ስትማርበት እንዴት ነው እሷን ሆኜ ባየሁትና በኖርሁት ያሰኛል። የራሴን ኑሮ ጉለትና ጭንቀት እሷን ሆኜ ተጋፍጨው በድል አድራጊነት አልፈዋለሁ። አልፌው ወደ አውረሰዋለሁ ወደሚቀጥለው የቂጠና ረሳ ይስጠው ፍጥጫ ወይም መመዛዘን ወይም ልተረጉማት ብዬ ከተነሳው በኋላ ደጋግሜ ሳነባት፣ ማናት ዛዚ? ማን ነው ደራሲው ሬሞን ካኖ የሚል ሐሳብ ይመላለስብኝ ጀመር። እሱ እሷ ነው ወይስ እሷ እሱ ነች እያለ እየተሽከረከረ ቀጠለ። ይህን ማስታወቂያ ስወጥን ያሰብኩት ለአንባቢያን ስለ ደራሲው የሕይወት ታሪክ ለመናገር ነበር። ያውም የዛዚን ገድል የሚያስረሳ ባለቅኔ፣ የልብ ወለድ ደራሲ፣ የነጻነት ታጋይ፣ እሱ ፈረንሳያዊ ሆኖ አየርላንድ ከእንግሊዝ ነፃ ለመውጣት የምታካሂደውን የትጥቅ ትግል አድናቂ በመሆኑ ድጋፉን እንዴት በኮሚክ ልቦለድ መልክ እንደሚገልጸው ዛዚን በገለጸበት ጥበብ ይህን ልተርክላችሁ ነበር። ለካ የማያስፈልግ የመረጃ ትርፍ ሸክም ሊሆንባችሁ ነበር። እግዚአብሔር አወጣችሁ። ሰውየው ያበረከተልን ዛዚ ለእኛ ከበቂ በላይ ነች። እሷ ፍሬ፣ ሌላው መረጃ ገለባ።
ዛዚን ስናነብ ደራሲው ለወላጆችም ለአሳዳጊዎችም ብዙ የሚነግረን ወርቅ የቁም ነገር አለ። በሳቅ ሰም የተለበጠ እሱ አማርኛ ቢያውቅና ይቺን አርፍተ ነገር ቢያነባት ግን ሳቁ ነው ወርቅ ባክህ ቁም ነገሩ ሰም ይለን ነበር እላችኋለሁ። ዛዜ ዳንስ ለሜትሮ የተጻፈው ለልጆች ቢሆንም እኛ አዋቂዎች ስናነበው ለኛ ለራሳችን የተጻፈ እየመሰለን እንሄዳለን። ልጆች ሲያነቡት ዛዜን ሆነው ይኖሩታል። አዋቂዎች ስናነበው ወላጆቿን ሆነን እንኖረዋለን። በዚህ መንፈስ ሳስበው የኛ ትርጉም ርዕስ ዛዚ ፓሪስን ስትቀውጣት መሆን ነበረበት። የመጻፉ ርዕስ ግን ዛዚ በሜትሮ ስትሄድ ነው። ምን አስባ እንደምትነሳ ሐሳቧ ወደ ዓላማ ተለውጦ ዓላማዋን ለማሳካት አዋቂዎችን እንዴት ወደ መሳሪያዋ እንደምትለውጣቸው እንደምታሽከረክራቸው፣ ለምሳሌ መጀመሪያ የምታገኛት ተላላኪ እንዴት እንደምትሸወድ የተቀረውን ለአንባቢያን ልተውላችሁ። ስለተረጎምኩላችሁ ትመርቁኛላችሁ እያለ ጋሽ ስዋ ስለ ዛዚ ካስተዋወቀን በኋላ ወደ ዋናው ልቦለድ ይገባል። ከዛዚ ትንሽ ነገር ልበላችሁ። ለቅሷ በጣም ስላስደሰታት በምቾት ለመንሰቅሰቅ አግዳሚው ወንበር ላይ ሄዳ ተቀመጠች። ትንሽ ካለቀሰች በኋላ ታዲያ አጠገቧ ሰው እንዳለ ተሰማት። ሐዘኗን ረስታ ምን እንደሚቀጥል ለማየት ዝም ብላ ቆየች። የቀጠሉት በቀጭን የወንድ ድምፅ የሚከተለውን የጥያቄ ሐረግ ያዘሉ ቃላት ነበሩ። ምን ነው የኔ ልጅ? ትልቅ ሐዘን ደርሶብናል እንዴ? ይህንን ግብዝነት የተሞላ ጅል ጥያቄ ስትሰማ ለቅሷ በጥፍ ጨመረ። ልቧ ውስጥ መንሰቅሰቅ ከማብዛቷ የተነሳ ትንፋሿን ለመቁረጥ ጊዜ አላገኘችም። ይህን ያህል ጭንቁናል? ተጠየቀች። አዎን፣ ይሄ ወጠጤ ምን እንደሚመስል ለማየት ጊዜው ደረሰ። እጇን ፊቷ ላይ ስታረግ የእንባዋ ምንጭ እየደረቀ ወደ ሰውየው ዞረች። አይኗን ማመን አቃጣት። ሰው እንዳያውቀው በትልቅ ጥቁር ሙስታሽና ክብ በሆነ ባርኔጣ በዣንጥላና በትልልቅ ጫማ ተደብቋል። ሊሆን አይችልም አለች ዛዚ ለራሷ በትንሽዋ ውስጣዊ ድምፅ። ሊሆን አይችልም፣ የድሮ የህብረት ትርኢት ተዋናይ መሆን አለበት። ሰውየው ፊቱን እንደ ማጨማደድ እያለ የሚያስደንቅ ንጽህና ያለው መሐረብ የያዘ እጁን ዘረጋላት። ዛዚ ተቀበለችውና ፊቷ ላይ የጋረደውን ቆሻሻ ካበሰች በኋላ ገጸ በረከቱ ላይ ብዙ ንፍጥ ለጠፈችበት። ታዲያስ ንገሪኛ አለ ሰውየው በሚያደፋፍር ድምፅ። ምን ሆነሽ ነው? ወላጆችሽ መጥቶሽ የሆነ ዕቃ ጠፍቶብሽ እንዳይቆጡሽ ፈርተሽ ነው? ገመትኋት ብሏል በሱ ቤት። ዛዚ በጣም የረጠበ መሐረቡን መለሰችለት። ይህን ቆሻሻ ወደ ኪሱ ሲመልስ ምንም አይነት መጸየፍ ሳያሳይ ቀጠለ። ሁሉንም ንገሪኝ፣ አትፍሪ፣ ልታምኝ ትችያለሽ። ለምን? አለች ዛዚ ሸር አስባ እየተቆላተፈች። ለምን? ጠየቀ ሰውየው ግር ያለው። አስፋልቱን በዣንጥላው መጫር ጀመረ። አዎን አለች ዛዚ ለምን አምኖታለሁ? እንዴ አለ ሰውየው መሬት መጫሩን እየተወ፣ እኔ ልጆች ስለምወድ ትንንሽ ሴት ልጆች እና ትንንሽ ወንድ ልጆች። ባለጌ ሽማግሌን ወጣ እረ በፍጹም ጮኸ ሰውየው ዛዚን እስኪ ገርማት እያመረረ። ሰውየው በመገረሟ ቅር እየተሰኘ ካኮ ካሎ ጋበዛት። መጀመሪያ ወዳጋጠማቸው ቡና ቤት ገቡ። በቀን ብርሃን ሰው ሁሉ እያየ ደግ ሐሳብ አይደለም።
ካኮካሎ የመጣጣቱ ሐሳብ ምን ያህል እንዳስደሰታት ላለማሳየት ስትል ዛዚ ከመንገዱ ማዶ ያለው ህዝብ በሁለት የጉሊት መደቦች ተርታ መሃል ሲተላለፉ ትክብላት አስተውል ጀመር። እዚህ እነዚህ ሰዎች ምንድነው የሚያደርጉት? ጠየቀች። የሰልባጭቃ አይነት ሁሉ የሚሸጥበት ገበያ እየሄዱ ነው። ማለቴ ገበያው ወደ እነሱ እየመጣ ነው። ሰልባጭ ገበያ? አለች ዛዚ ያልደነቃት እየመሰለች።